የዛሬው የአርብ ቀን ዲስኩራችን የአጠቃላይ ስርዓት መከበርና ለህዝቦች እድገት ያለው አስተዋጽኦ የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ ቁል ኢነኒ ሀዳኒ ረቢ ኢላ ሲራቲን ሙስተቂሚን ዲነን ቂየመን ሚለተ ኢብራሂም ሐኒፈን ወማ ካነ ሚነል ሙሽሪኪን ላለው ለዓለማቱ ጌታ ይገባው። ትርጉሙም እኔ ጌታዬ ወደ ቀጥተኛዋ መንገድ ትክክለኛውን ሃይማኖት ወደ እውነት አዘንባይ ሲሆን የአብርሃምን መንገድ መራኝ፣ ለእርሱም ከአጋሪዎቹ አልነበረም በል ማለት ነው። ብቸኛ ከሆነው ከታላቁ አላህ በስተቀር ለእሱ በእውነት የሚገዙት ጌታ እንደሌለ መሰክራለሁ። እንዲሁም ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የእሱ ባሪያና መልእክተኛ በመሆናቸው መሰክራለሁ። ጌታዬ ሆይ በእርሳቸው ቤተሰቦቻቸው፣ ባልደረቦቻቸውና እስከ ዕለተ ቂያማም እንደዚሁ በመልካሙ መንገድ ለተከተሏቸው ሰላምህ፣ በረከትህና እዝነትህ ይውረድ። ከዚህም በመቀጠል የሰለጠኑ ህዝቦችና የበለጸጉ ሀገራት አጠቃላይ ስርዓት ማክበርን የህይወታቸው መመሪያ አድርገው ይኖራሉ። በእነዚህ ህዝቦች ዘንድ አጠቃላይ ስነ ስርዓትን እንደ ተቀጥላ በዕለት ተዕለት ህይወት ዳግግ የሚገኝ ነገር ሳይሆን ከሰብአዊ ስነ ምግባር እሴቶች ተለይቶ የማይታይ ተግባር ነው። ይህም ከፈጣሪው እንዲሁም ከአጠቃላይ ከሰዎች ጋር ላለው ግንኙነት በርካታ የአጠቃላይ ስነ ስርዓት ደንቦች መሰረት ካስቀመጠው ከቅኑ ሃይማኖታችን መመሪያዎች ጋር ይጣጣማል። ከእነዚህም መስርዓቶች በመጀመሪያ የሚጠቀሰው ንጽህና ነው። የእስልምና ሃይማኖት ለአካል ለአልባሳትና ለቦታ ንጽህና በርካታ ወይም ከፍተኛ ትኩረት ሰጥቷል። ይህንን ጉዳይ ትርጉሙ የሚከተለው በሆነው አንቀጽ አላህ ስብሓነ ወተዓላ አረጋግጦት እናገኛለን። እናንተ እያመናችሁ ሆይ ወደ ሰላት በምትቆሙ ጊዜ ፊታችሁን እጆቻችሁንም እስከ ክርናችሁ እጠቡ፣ ራሳችሁንም መበሱ፣ እግሮቻችሁንም እስከ ቁርጭምጭምታችሁ ድረስ እጠቡ። ሴት ጋራ በመገናኘት ወይም በሌላ ምክንያት ጀናባ ብትሆኑ ገላችሁን ታጠቡ። በሽተኞች ወይም በጉዞ ላይ ብትሆኑም ወይም ከእናንተ አንዳችሁ ከአይነ ምድር ቢወጣ ወይም ሴቶችን ብትነካኩ ዋንም ባታገኙ ንጹህ የምድር ገጽ እሰቡ። ከሱም ፊቶቻችሁን እና እጆቻችሁን እበሱ። አላህ በእናንተ ላይ ምንም ችግር ሊያደርግ አይሻም፣ ግን ታመሰግኑ ዘንድ ሊያጠራችሁና ጸጋውንም በእናንተ ላይ ሊሞላ ይሻል። እንዲሁም በሌላ አንቀጽ ልብስህንም አጽዳ የምትል አረፍተ ነገር አስፍሮ እናገኛለን። ነቢያችን አለይሂ ሰላቱ ወሰላም ደግሞ እንዲህ ብለዋል፣ አንዳችሁ ከእንቅልፉ በሚነቃበት ወቅት መጀመሪያ ሶስት ጊዜ ከማጠቡ ፊት እጆቹን እቃ ውስጥ አይክተት። በሌላ ሐዲስም እንዲህ ብለዋል፣ እርግማን የሚያደርሱ ሁለት ነገሮችን ተጠንቀቁ። ሰዎችም እነዚያ እርግማን የሚያደርሱ ሁለት ነገሮች ምንድን ናቸው ሲሉ ጠየቁ። እሳቸውም ሰዎች በሚያርፉበት መንገድና በጥላው በሚያርፉበት ጥላ ስር ሰገራ መውጣት ነው ባለት መለሱ። የእስልምና እምነት ውጫዊ ንጽህና ለሰጠው ትኩረት አይነት እንዲሁም ሁለቱ ንጽህናዎች ማለትም የውጭና የውስጥ ንጽህና ትስስራቸውን አረጋግጧል። አንድ ሰው የአካላቱን ንጽህና በመጠበቁ የአላህን ምህረት ያገኛል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሙስሊም ወይንም ሙእሚን የአላህ ባሪያ ውዱ በሚያደርግበት ወቅት ፊቱን ሲያጥብ ወይም በሚያጥብ ጊዜ ከውሃው ወይንም ከውሃው መጨረሻ ጣፊ ጋራ በአይኑ የፈጸማቸው ወንጀሎች በሙሉ ከፊቱ ይወርዳሉ። እጆቹን በሚያጥብ ጊዜ ከውሃው ወይም ከውሃው በመጨረሻ ንጣፊ ጋራ በእጁ የፈጸማቸው ወንጀሎች ይወገዳሉ። እግሩንም በሚያጥብ ጊዜ ከውሃው ወይም ከውሃው መጨረሻ ንጣፊ ጋር በእግሩ በመጓዝ የፈጸማቸው ወንጀሎች ይወገዳሉ። በመጨረሻም ከወንጀል ነጻ ሆኖ ይወጣል። የእስልምና እምነት ለግል ንጽህና ትኩረት የሰጠውን ያለ አጠቃላይ ንጽህናም ትኩረት ሰጥቷል።
ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ግቢያችሁን አጽዱ። ግቢ ሲባል የቤት የትምህርት ቤት እንዲሁም የፋክቶሪ የመዝናኛ እንዲሁም የክበባት ግቢ ሊሆን ይችላል። ከዚያም አልፎ መንገዶችና አደባባዮችን ሊያካትትም ይችላል። ሌላው የአጠቃላይ ስርዓት ክፍል ደግሞ የተለምዶ ደንቦችን ማክበር የሚለው ነው። ማንኛውም ማህበረሰብ አጠቃላይ ጥቅሙን ለማስከበር የአባላቱን ስነ ምግባር ለመጠንና ሰብአዊ መብቶችን ለማስከበር የሚጠቀምባቸው በርካታ ደንቦችና ህጎች አሉት። የበለጸጉ ሀገራትን ማህበረሰብ ስንመለከት ለእነዚህ ደረጃ ያበቃቸው ህግጋትን ማክበራቸውና ግዴታዎችን ለመወጣት ያደረጉት ጥረት መሆኑን ለመገንዘብ እንችላለን። በእውነቱ ይህ ስርዓታቸው የሌሎች መብት ማክበር እንዲሁም ደግሞ መብትን ለማግኘት ግዴታ መወጣት፣ ከሰዎች ጋር ያለው ውለታ፣ አንድ መብት ለማግኘት ግዴታውን መወጣት የሚሉትና ሌሎችንም ተግባራት ያካተተው ነው እናገኘዋለን። የዚህ አይነቱ ተግባር እምነተ ሙሉ የሚያደርጉ ወይም ከሚያደርጉ ነገሮች አንዱ መሆኑን ነቢያችን አለይሂ ሰላቱ ወሰላም እንዲህ በማለት ጠቁመዋል። አንዳችሁ ለራሱ የሚወደውን ነገር ለወንድሙ እስከሚወድ አያማኝ አይሆንም። ይህን ጉዳዩን የማድረግ ኃላፊነት የመላ ማህበረሰቡ መሆኑንም ነቢያችን አለይሂ ሰላቱ ወሰላም በሌላ ሐዲስ እንዲህ በማለት አብራርተዋል። ሁላችሁም ተጠያቂዎች ወይም ጠባቂዎች ናችሁ። እያንዳንዳችሁም ስለሚጠብቀው ነገር ተጠያቂ ነው። የሀገር መሪ ጠባቂ ነው፣ ስለሚጠብቀው ነገር ይጠይቃል። አንድ ሰው የቤተሰቡ ተጠያቂ ነው፣ ስለሚጠብቀውም ነገር ይጠይቃል። አንድ ሴትም የባሏ ቤት ተጠያቂ ናት፣ ስለምትጠብቀውም ነገር ትጠየቃለች። አንድ አገልጋይም የጌታው ገንዘብ ተጠያቂ ነው፣ ስለሚጠብቀውም ነገር ይጠየቃል። ደንብን ማክበርና መዋቅሮቹን በማጠናከር ፍትህ ይነግሳል። ፍቅር፣ መዋደድ፣ የወንድም ተማማችነት መንፈስ ይሰፍናል። በዛም መላ ማህበረሰቡ በሰላምና በጸጥታ ለመኖር ያለው እድል እጅጉን ይሰፋል። ከተጠቀሰው አጠቃላይ ስርዓት ሌላው ደግሞ አጠቃላይ የህዝብ ስሜቶችን ማክበር የሚለው ነው። የእስልምና እምነት መመሪያዎች ስነ ምግባር የሚያስተካክሉ፣ ስሜትን ረቂቅ የሚያደርጉ፣ ሰዎችን ልቦች የሚያስተሳስሩ ሲሆኑ የሰዎች ትውፊቶችና ልምዶችን በማክበር ዘርፍም ተመጣጣኝ ደንቦችን ያቀፉ ናቸው። የእስልምና ህግ ሰዎችን የማስከበርና የማስደንበር መልካም ነገር ሁሉ የራቀን ነገር የከለከለ ሲሆን በአንጻሩ መልካም ነገር የፈቀደ ሲሆን በአንጻሩ ደግሞ አጸያፊን ነገር ሁሉ ከልክሏል። ይህንንም ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ለእነዚያ ያንን እነሱ ዘንድ በተውራትና በእንጅል ተጽፎ የሚያገኙትን የማይጽፈውና የማያነብ ነብይ በሆነው መልከተኛ የሚከተሉ ለሆኑት በእርግጥ እንጽፍላቸዋለን። በጎ ስራ ያዛቸዋል፣ በክፉም ነገር ወይም ከክፉም ነገር ይከለክላቸዋል። መልካም ነገሮችንም ለእነርሱ ይፈቅድላቸዋል፣ መጥፎ ነገሮችንም በእነርሱ ላይ እርም ያደርግባቸዋል። አጠቃላይ ደንቦች ማክበር ስንል አንድ ሰው በአልባሳቱ በምግቡ በመጠጡና በሌሎችም ነገር መካከለኛ መሆን አለበት ማለታችን እንደሆነ ሊቃውንት ይጠቁማሉ። ምንም ጉዳይ ታላቁ አላህ የምትከተለው ትርጉሟ በሆነችው አንቀጽ አስፍሮት እናገኛለን። የአዳም ልጆች ሆይ ሀፍረተ ገላችሁ የሚሸፍኑበት ጌጦቻችሁን በመስገጃችሁ ሁሉ ዘንድ ያዙ፣ ብሉም፣ ጠጡም፣ አታባክኑም፣ እርሱ አባካኞችን አይወድምና ማለት ይሆናል። እንዲሁም በሌላ አንቀጽ ትርጉሟ የምትከተለው በሆነችው አንቀጽ ይህንን ጉዳይ አረጋግጧል። እናንተ ያመናችሁ ሆይ በቃል ኪዳናችሁም ሙሉ። እንዲሁም በእነዚህ ደንቦች የአንድ ሰው እንቅስቃሴ እንዲሁም ገጽታውም ይካተታል። ከእርሳቸው አላህ ይውደድና ጃቢር የተባሉት ባልደረባ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ተናግረዋል። አንድ ሰው ተንጋሎ ተኝቶ አንዱን እግሩም በሌላው ላይ አያንሳ። አንድ ሰው ሰዎች የሚጠሉትን እንደግሞ ከመፈጸምና እንዲሁም ጽያፍ የሆኑ ነገሮችን ከመፈጸም መራቁ ጠቀሰው የአጠቃላይ ደንብ መከበር ሌላው ነው። ቅርሳቸው አላህ ይውደድና ኢብን ዑመር የሚከተለውን አውርተዋል።
ቀለታት አንድ ቀን አንድ ሰው ከነቢያችን አለይሂ ሰላቱ ሰላም አጠገብ አገሳው። ያን ጊዜ ነቢያችን አለይሂ ሰላቱ ሰላም ይህን ከኛ ዘንድ ማግሳትን አቁም፣ ከናንተ መልካም ወይንም መካከል በዚህች ዓለም በብዛት የሚጠግብ ሰው ያ በትንሣኤ ቀን ለረጅም ጊዜ የሚራበው ሰው ነው አሉ። ሊቃውንትም እንደሚከተለው ጠቁመዋል። ይህ በጥጋብ ምክንያት የሚከሰተው ማስገሳት በእምነቱ ደንብ የተከለከለ ባይሆንም ከአጠቃላይ ግብረ ገብነት የወጣ በመሆኑ ነቢያችን አለይሂ ሰላቱ ወሰላም ከልክለውታል ይላሉ። ይህንንም ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። መስሚያ ማያ ልብም እነዚያ ሁሉ ባለቤቶቻቸው ከእነሱ ተጠያቂ ነውና የአጠቃላይ ደንብ መከበር ሌላው ገጽታው ደግሞ ሰዎችን መልካም አንደበትና ተስማሚ ቃላትን መርጦ ማናገር ነው። ይህንንም ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ለባሮችም በላቸው ያችን እርሷ መልካም የሆነችን ቃል ይናገሩ፣ ሰይጣን በመካከላቸው ያበላሻልና፣ ሰይጣን ለነሱ ግልጽ ጠላት ነውና። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ መልካም ቃል እንደ ምጽዋት ይቆጠራል። ከእርሳቸው አላህ ይውደድና ሰይድና ዑመር ኢብኑ አልኸጣብ ቀለታት አንድ ቀን እሳት አንድደው በዙሪያው በተቀመጡ ሰዎች አጠገብ ሲያልፉ እናንተ የእሳት ባለቤት ሰዎች ማለትን ጠሉና እናንተ የብርሃን ባለቤት ሰዎች ከእናንተ ጋር ሰላም ይሁን አሏቸው። የማንኛውም ሰው የግል ጉዳዮች ማክበር፣ በማይመለከተው ነገርም ጣልቃ አለመግባት ከላይ ከተጠቀሰው አጠቃላይ የስርዓት መከበር አንደኛው ነው። ይህንም ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ለእናንተም እርሱ ወይንም ለአንተም በእርሱ እውቀት የሌለህን ነገር አትከተል። መስሚያ ማያም ልብም እነዚህ ሁሉ ባለቤቶቻቸው ከእነሱ ተጠያቂ ነውና ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አንድ ሰው እስልምናው ማስተካከል ገጽታዎች አንዱ የማይመለከተውን ነገር መተው ነው። ይህንን ቃሌን ተናገርኩኝ፣ እኔና ለእናንተም ምሕረትን ከአላህ ዘንድ እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። በነቢያችን በመልእክተኞች መደምደሚያ መሐመድ አለይሂ ሰላቱ ወሰላም ቤተሰቦቻቸውና ባልደረቦቻቸው ሰላምና በረከት ይውረድ። ሙስሊም ወንድሞች ሆይ ለማንኛውም ማህበረሰብ እድገት ከፍተኛ ሚና የሚጫወተው አጠቃላይ ስርዓት መዋቅሮች ዋነኛ የአክብሮት ይሉኝታ ነው። ይህ ስነ ምግባር ከእስልምና ትላላቅ ስነ ምግባሮች አንደኛው ሲሆን አንድ ሰው የማይወቀስበትን ነገር እንዲሁም ጽያፍ ነገር ከመፈጸም የሚከለክል ስነ ምግባር ነው። ነቢያችን አለይሂ ሰላቱ ወሰላም ይህ ስነ ምግባር ያለፉት መለኮታዊ ሃይማኖች መልእክት እንደነበረ እንዲህ በማለት ገልጸዋል፣ ሰዎች ካገኙት ከቀደምት ነቢያት ቃል ይሉንታ የሌለህ ከሆነ የፈለግከውን ስራ የሚለው ቃል ነው። አሁንም ነቢያችን አለይሂ ሰላቱ ወሰላም በሌላ ሀዲስ ካሉታ አንድ ቀን አንድ ከአንሷሮች ወገን የሆነ ሰው ወንድሙን ስለ ይሉንታ አሉታዊነት ሲመክር እሰሙ። ያን ጊዜ ተወው፣ ይሉንታ እኮ የእምነት አካል ነው አሉት። ቅርሳቸው አላህ ይውደድና አብደላህ ኢብኑ መስዑድ ነቢያችን እንዲህ ማለታቸውን አውርተዋል፣ ለአላህ አዘ ወጀል እውነተኛ አለመዳፈር ይኑርባችሁ አሉን። ያን ጊዜ ደግሞ ባልደረቦች ምስጋና ለአላህ የሆነረ እኛ መዳፈር የለብንም አሉ። እሳቸውም እንደዚያ እኮ አይደለም፣ ነገር ግን ለአላህ እውነተኛ ይሉኝታ ማሳደር ማለት ጭንቅላት እና ያወቀውን ሆድና ያዘለውን መጠበቅ፣ ሞትና አፈር መሆንን ማስታወስ፣ እንዲሁም መጪው ዓለም የሚፈልገው የመጪውን ዓለም የሚፈልግ ሰው የዚህችን አይነት ዓለም አሸብራቂ ነገር ይተዋል። ይህን ያደረገ ሰው በእርግጥም ለአላህ እውነተኛ ይሉንታ አሳድሯል አሉ። ይሉንታ ማንኛውም ሰው ከዳጥ ይጠብቃል። ይሉንታ የሌለው ሰው ደግሞ ጠባቂ የለውም። ሰብነትና ዋና ከሚባሉት አጠቃላይ ደንብ የሚቆጠረው ይህ ወንድነት እየተባለ የሚጠራው ሰብነት ከፍተኛ ትርጉም እንዳለውና በርካታ ፍቺዎችን እንዳዘለ የቋንቋ ሊቃውንት ይጠቁማሉ።
ቃሉ መልካም ባህሪ ደግ ጠባይን ሰዎችን መልካም መዋልን መንፈስን ከርኩስ ነገር መጠበቅን እንዲሁም እኩይና መጥፎ ቃል እንዳትናገር ምስላስን መጠበቅን ያካትታል ይላሉ። የአንድ ሰው ሰብእነት ገጽታውም ሆነ ውስጠ ልቡ ያማረ እንዲሁም በምስጢርም ሆነ በጋድ ፈጣሪውን የሚቆጣጠር አገልጋይ ያደርገዋል። ሰዎች መካከል መልካም ገጽታ ታይቶበት ወደኋላ ዞር ሲል ደግሞ የታላቁ አላህ ሰኖችን የሚተላለፍም አይሆንም። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ እኔ ከህዝቦቼ በትንሣኤ ቀን የቲያማ ተራራ የሚያካክሉ ነጫጭ መልካም ስራዎችን ይዞ ይመጡና አላህ የሚበተኑ ትቢያ የሚያደርግባቸውን ሰዎች አውቃለሁ። ልብ በሉ፣ እነሱን ታውቋቸዋላችሁ፣ ወንድሞቻችሁና ወገኖቻችሁ ናቸው። በሌሊት እናንተ እንደምታደርጉት ያደርጋሉ። ነገር ግን እነሱ ሰው በሌለበት የአላህን ወሰኖች ይዳፈራሉ። ከሰው ጋራ ባለው ግንኙነት የሚኖረው ሰብእነት ለእነሱ እንዲሁም እርዳታ እንጂ እሳቸውም እጁን በመዘርጋት ማገዙ በሌሎችም መሳሰል ተግባራቶች ይረጋገጣል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድ ሙስሊም የሙስሊም ወንድም በመሆኑ ሊበድለውና ለጥላትም አሳልፎ ሊሰጠው አይገባም። የወንድሙን ጉዳይ ያወጣ ሰው ታላቁ አላህ ጉዳዩን ያወጣለታል። ከአንድ ሰው ጭንቀትን ያስወገደም አላህ የትንሣኤ ቀን ከበርካታ ጭንቀቶች አንደኛውን ያቃልልለታል። አንድ ሙስሊምን ከማጋለጥ የታቀበም ሰው ታላቁ አላህ በትንሣኤ ቀን ከውርደት ይሰውረዋል። እንዲሁም በሌላ ሐዲስ እንዲህ ይላሉ፣ ከእናንተ መካከል ከአላህ ዘንድ በጣም ተወዳጁ ለሰው ልጆች የሚያበረክተው ጥቅም ከፍተኛ የሆነው ሰው ነው። ከስራዎች አላህ ዘንድም እጅግ ተወዳጁ ደግሞ በአንድ ሙስሊም ልብ ደስታ ማስገባት ወይም ከሱ ጭንቀትን ማስወገድ ወይም የአንድን ሰው ዕዳ መክፈል ወይም ከሱ ረሃብን ማስወገድ ነው። በአላህ ይሁንብኝ እኔ የወንድሜን ጉዳይ ለማውጣት ከሱ ጋር መጓዜን በዚህ መስጊድ በመዲና የእሳቸው መስጊድ ማለታቸው ነው አንድ ወር ያለ ለኢባዳ ከመቀመጥ ያብልጬ እወደዋለሁ። የእስልምና ሃይማኖት ማንኛውንም ማህበረሰብ አጥብቆ ከያዘው ከፍተኛ ብልጽግና እንዲሁም እድገት ሊያስገኝለት የሚችል በርካታ ስርዓትና ደንብን አስቀምጧል። ይህን ደንብና ስርዓት በአሁኑ ወቅት ገቢራዊ ማድረጋችን እጅግ በጣም አስፈላጊ ይሆናል። ይህንን ብናደርግ በአጠቃላይ ማህበረሰቡ በሰላም እንድኖር ታላቅ አስተዋጽኦ አደረግን ማለት ይሆናል። ጌታችን ሆይ ለዚህች ዓለምም ሆነ ለመጪው ዓለም የሚጠቅሙንን ነገሮች አሳውቀን እንዲሁም ሀገራችንንም የሚበጃትን ነገር አሳካላት፣ ሀገራችንንም ከመጥፎ ነገር ጠብቅልን። አሚን።